Hello and welcome to the Ethio Online School, which is open for Ethiopians who like to learn English with an American accent. Today we are going to see the most controversial modal verbs, must and have to. They are quite similar and very difficult to differentiate them. ሰላም እንኳን ወደ ኢትዮ ላንጉዌጅ ስኩል በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ የምንለቃቸው የተለያዩ ቪዲዮዎች እንዲደርሱ ቻናላችንን ሰብስክራይብ ማድረጎት እንዳይረሱ። ዛሬ በዚህ ቪዲዮ እንግሊዝኛ ቋንቋን በመማር ሂደት ውስጥ ወይ ደግሞ በእንግሊዝኛ ንግግር ውስጥ ተመሳሳይ የሚመስሉ ነገር ግን የተለያዩ የሆኑ ሁለት የተለያዩ ፐርፐዝን ለመግለጽ የምንጠቀማቸውን ቃላቶች እናያለን። በጣም ግራ የሚያጋቡ ሞዳል ቨርብ መስትና ሀፍቱ ሁለቱም በምናይበት ጊዜ ለሁለት ፐርፐዝ እንጠቀምባቸዋለን። ኔሴሲቲን እና ኦብሊጌሽንን ለመግለጽ የትኛው ምን አይነት ስትሮንግ ኦብሊጌሽን የትኛው ይገልጻል፣ የትኛው ኔሴሲቲ ላይ ፎከስ ያደርጋል፣ የትኛው ደግሞ በአድቫይስ ፎርም እንጠቀማለን የሚለው ነገር ብዙዎቻችንን ግራ ያጋባል። መስትን በምንወስድበት ጊዜ መስትን በሶስት አይነት ሁኔታ ውስጥ መጠቀም እንችላለን። የመጀመሪያው የሚሆነው ፐርሰናል ኦብሊጌሽንን to express personal obligation in the form of advice ለዛ ለምንናገርለት ሰው ይጠቅማል ወይ ደግሞ ነሰሰሪ ነው ብለን የምንናገረውን እንደ በኦብሊጌሽን ፎርም መናገር እንችላለን። ለምሳሌ you must work hard ወይ ደግሞ you must visit a doctor when you feel ill መስትን ብዙ ጊዜ የምንጠቀምበት ስትሮንግ የሆነ አድቫይስ ለመስጠት ነው in the form of personal obligation ላይ ማለት ነው። እንደ ምሳሌ ደግሞ በምናይበት ጊዜ you must work hard it is an advice for the person ለዛ ሰው እንደ ምክር የምንሰጠው ቃል አድርገን መጠቀም እንችላለን። ሁለተኛው ጥቅሙ ደግሞ to express what the speaker think is necessary የሚናገረው ግለሰብ አስፈላጊ ነው ብሎ የሚያምነውን ነገር በዛ ሐሳብ ውስጥ እንደ አድቫይስ ነገር ግን እንደ ስትሮንግ አድቫይስ ወይ ደግሞ necessary obligation አድርጎ የሚያስበውን ነገር ለመግለጽ እንጠቀምበታለን። ያ ምንድነው ያ ነገር መሆኑ በሶስተኛ አካል አንገደድም። ፎርስ የሚያደርገን አካል የለም። ነገር ግን ያ ነገር መሆኑ በጣም ኢምፖርታንት ነው። ስትሮንግ የሆነ ሌቭል ኦፍ ኢምፖርታንሲ ወይ ደግሞ ኔሴሲቲን ለመግለጽ በጣም ኔሴሰሪ የሆነ የሚናገረው ሰው በጣም ኔሴሰሪ ነው ብሎ የሚያምነውን ነገር ለመግለጽ መስትን እንጠቀምበታለን። ለምሳሌ all the passenger must wear the seat belt there is no rule that forces us to imply that, but it's very necessary to reduce a damage. Strong level of importance ወይ ደግሞ necessity በመስት ተጠቅመን መግለጽ እንችላለን። ምሳሌውን በምናይበት ጊዜ all the passenger must wear the seat belt. There is no force, there is no rule, there is no regulation that forces us to imply that system. But it is very necessary when the person or the speaker think that it is very necessary or we can explain that ideas by using must. ሶስተኛው ደግሞ መስትን የምንጠቀምበት to express subjective obligation subjective የሆነውን obligation explain ለማድረግ መስትን እንጠቀምበታለን። ማለትም ተናጋሪ ማድረግ ያለብኝ ብሎ የሚያምነው ወይ ደግሞ የሚያስበውን ነገር ለመግለጽ መስትን መጠቀም እንችላለን ማለት ነው። ለምሳሌ ዳጌ እስኪ ንገር I must go. I must go. That's it. That's very necessary for him to go. ስለዚህ መስትን በእነዚህ ሶስት ሁኔታ ውስጥ መጠቀም እንችላለን ማለት ነው። የመጀመሪያው ፐርሰናል ኦብሊጌሽን ወይ ደግሞ አድቫይስ ለመስጠት፣ ሁለተኛው ደግሞ የምናገረው ነገር በጣም አስፈላጊ ነው ብለን በምናምንበት ጊዜ መስትን ተጠቅመን መግለጽ እንችላለን። ሶስተኛው ደግሞ ሰብጀክቲቭ የሆነ ግላዊ እኛን የሚመለከቱትን ኦብሊጌሽን ወይ ደግሞ necessary የሆነ ሐሳብ መናገር ወይ ደግሞ መግለጽ በምንፈልግበት ጊዜ መስትን ተጠቅመን ኤክስፕሌን ማድረግ እንችላለን። ሌላኛው ደግሞ ሀፍቱን ነው። ሀፍቱን በምናይበት ጊዜ ከመስት የሚለይበት ትልቁ ነጥብ የሚሆነው ሌላ ሶስተኛ ወገን አስገዳጅ ወገን አለ ማለት ነው። በምናወራበት ጊዜ የምናወራው ነገር በህግ በጣም ስትሮንግ የሆነ ኦብሊጌሽን ነው። ያን ነገር ባለመፈጸማችን ወይ ደግሞ ያ ነገር ባለመከናወኑ ፐኒሽመንት ይኖረዋል ማለት ነው። ስለዚህ ሀፍቱን በምናይበት ጊዜ በዋናነት በሁለት አይነት መልኩ እንጠቀመዋለን። የመጀመሪያው የሚሆነው when the subject is forced or obliged by the external power maybe by the law or by the rules
በህግ ወይ ደግሞ በመመሪያ ሶስተኛ ወገን አስገዳጅ ሁኔታ ወይ ደግሞ ሲቹዌሽን ውስጥ በመንገባበት ጊዜ ወይ ደግሞ ያንን አይነት ሲቹዌሽን ኤክስፕሌን ለማድረግ ዲስክራይብ ለማድረግ በምንፈልግበት ጊዜ የምንጠቀመው have to ነው። have to የፐኒሽመንት ያለው ማለት ነው። የሆነ ቅጣት ያለውን አይዲያ ወይ ደግሞ ያ ነገር አለመከናወኑ በሶስተኛ ወገን ይሁን የሚያስቀጣንን ነገር ስለዛ አይነት ሲቹዌሽኖች ለማብራራት በምንፈልግበት ጊዜ የምንጠቀመው ነው። ለምሳሌ the student have to wear the uniform. If they are not willing to wear the uniform, they will be punished by the school rules. ስለዚህ ያንን ነገር አለማድረግ ቅጣትን የሚያስከትል ከሆነ በእንደዛ አይነት ሲቹዌሽን ውስጥ ስንገባ ሀፍቱን መጠቀም እንችላለን። ለምሳሌ እንደምሳሌ በምናይበት ጊዜ the student have to wear the uniform. If they didn't follow that rule, they will be punished by the school. So የሶስተኛ ቅጣት አለው ማለት ነው። ያንን ነገር አለማድረጋችን ቅጣትን የሚያስከትል ነገር ሲሆን በዚህ መልኩ ሀፍቱን መጠቀም እንችላለን። ሰብጀክት ወይ ደግሞ ድርጊቱን የሚፈጽመው ሰው ወይ ደግሞ ድርጊቱ ተግባራዊ የሚደረግበት ሰው በሌላ ሶስተኛ አካል የሚገደድበት ሁኔታ ውስጥ ሲሆን ሀፍቱን መጠቀም እንችላለን ያን አይነት ድርጊት ለመግለጽ። ሌላኛው ሀፍቱን የምንጠቀምበት ሁለተኛው ሲቹዌሽን ደግሞ to express an objective obligation። መጀመሪያ ላይ ምን ብለናል? መስትን የምንጠቀመው ሰብጀክቲቭ ኦብሊጌሽንን ኤክስፕሌን ለማድረግ ነው ብለናል አይደል? ስለዚህ ሀፍቱን ደግሞ ስንል የምንጠቀመው ኦብጀክቲቭ ኦብሊጌሽንን ወይ ደግሞ ሶስተኛውን ወገን ስለ ሶስተኛ ወገን መብት አሊያም ግዴታ በምናወራበት ሲቹዌሽን ውስጥ ስንሆን ሀፍቱን ተጠቅመን ኤክስፕሌን ማድረግ እንችላለን። ለምሳሌ ዳጊ ሀፍቱን ተጠቅመ አንድ ምሳሌ ስጠኝ ለኦብጀክቲቭ ኦብሊጌሽን የሚሆን። The children have to protect it. Right, brothers. The children have to protect it. እኛ ላይ ተግባራዊ የማይሆን ወይ ደግሞ ሰብጀክቱ ላይ ተግባራዊ የማይሆን ዲዩቲ ወይ ኦብሊጌሽንን ኤክስፕሌን ለማድረግ ስንፈልግ በዚህ መልኩ መጠቀም እንችላለን። The subject is not the one who forced it or obliged. It is the object part. ለምሳሌ the children have to protect it. Maybe they have to protect it by the law. Maybe they have to protect it by their family. እንደዚህ አይነት ሁለት ሲቹዌሽኖች ውስጥ በምንሆንበት ጊዜ ኦብጀክቲቭ ኦብሊጌሽንን ወይ ደግሞ ሰብጀክት ፎርስድ በሌላ ኤክስተርናል ፓወር ወይ ደግሞ በሌላ ኤክስተርናል ፎርስ ኦብሊግ ወይ ፎርስድ የሚደረግን ሰብጀክት ኤክስፕሌን ለማድረግ በምንፈልግበት ጊዜ ሀፍቱን መጠቀም እንችላለን። ለዛሬ ያዝንላችሁ ቪዲዮ ይሄን ይመስላል። የተለያዩ ጥያቄዎችን፣ ፒዲኤፎችን እንዲሁም ደግሞ ለእንግሊዝኛ መማሪያ የሚያገለግሉ ቪዲዮዎችን ለማግኘት ሌሎች የቴሌግራም የፌስቡክ ሶሻል ገጾቻችንን መጎብኘታችንን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ have a great time.